የምዕራብ ኦሞ ዞን ከተደራጀ 5 ዓመታትን ያስቆጠረና በተለያዩ ሰው ሰራሽ ችግሮች ምክንያት ያሉትን ሀብቶች በአግባቡ መጠቀም ያልቻለ በመሆኑ ልማት ማህበር እንዳስፈለገና የልማት ማህበሩ አርሶ አርብቶ አደሩን በማሳተፍና ተጠቃሚ እንዲያደርግ ርብርብ የተደረገ እንደሚገኝ የዞን ዋና አስተዳዳሪ አቶ ጌታቸው ኬኒ ተናግሯል። ይህ ልማት ማህበር ስንመሰረት ምንም ሀብት የለን። ነገር ግን ሀብታችን የተማመነ ህዝባችን ስለሆነ በዚህም መድረክ ላይ የተሳትፏቸው ባለድርሻ አካላቶች እና የዞናችን ውስጥም ሆነ ከዞን ውጭ የሆናችሁ የዞናችን ተወላጅ አጋር ድርጅቶች፣ ባለሀብቶች፣ ልምድ ያላቸው ልማት ማህበራቶችን የደረሱበትን ደረጃ ለመድረስ ከፍተኛ ሚና ያላቸው በመሆኑ የጀመርነው አደረጃጀቶችን በመጠናከር ምርጥ ተመክሮ ካላቸው ማህበራት ልምድ በመውሰድ ጠንካራ ትስስር በመፍጠር አርሶ አደርና አርብቶ አደሮችን የመሳተፍ የማህበሩ ስኬታማ መረባረብ ይጠይቃል። በተለይም የአርብቶና ከፊል አርብቶ አደሩን የልማት ክፍተቶችን ለመሙላት የልማቱ ማህበራት ሚና የጎላ በመሆኑ ጥረቶችን በመቅረፍ ለውጤታማነቱ ሁሉም የድርሻውን ሊወጣ ይገባል ብለዋል ዋና አስተዳዳሪው። በተለይ የአርብቶ አደር አካባቢ ልማት እጥረት በሰፊ ያለ በመሆኑ ይህ ሰፊ ችግሮችን ለመቅረፍ ይህ ልማት ማህበር ለመቋቋም ተገደናል። ባለፉት ዓመታት ህዝቡን ተጠቅሞ ትላልቅ ሜጋ ፕሮጀክቶች ጭምር በህብረተሰብ ተሳትፎ መካናውን መቻሉና የህብረተሰቡን የልማት ክፍተቶችን ለመሙላት የማህበሩ ምስረታ ወሳኝ መሆኑን የምዕራብ ኦሞ ህዝቦች ልማት ማህበር የመቋቋም አስፈላጊነት ሰነድን ያቀረቡት የደቡብ ምዕራብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ምክትል የቢሮ ኃላፊ አቶ ምትኩ ታምሩ ገልጿል። የአርብቶ አደሩ ያኗኗር ሁኔታ አሁንም ያለው የልማት ክፍተት እጅግ ሰፊ በመሆኑ ይህን መነሻ አድርጎ ነው ዛሬ የምዕራብ ኦሞ የልማት ማህበር ማደራጀት እጅግ አስፈላጊ መሆኑ ታምኖበት በዛሬው ደረጃ የልማት ማህበሩን የማቋቋም ስራ የተጀመረውና በጥቅሉ በመንገድና ሌሎች ማህበራዊ አገልግሎት ዘርፎች የሚስተዋሉ ችግሮችም በዝርዝር ከተጠና በኋላ በማህበረሰባችን ውስጥ ያሉ አቅሞችንም በተጨባጭ ካጠናን በኋላ ይህኛውን ልማት ማህበር አቋቁሞ ህዝቡን አስተባብሮ የልማት ክፍተቱን መሸፈን እጅግ ወሳኝ በመሆኑ ልማት ማህበሩ ማቋቋም እጅግ አስፈላጊ አድርጓል ማለት ነው። በማህበረሰብ ውስጥ ያሉትን በርካታ የልማት ክፍተቶችን ደረጃ በደረጃ እየፈቱ ለመሄድና ልማት ማህበሩን ለማገዝ ሁሉም ድጋፉን እንዲያደርግ ምክትል የቢሮ ኃላፊው አስገንዝቧል። የቤንች ማጂ ልማት ማህበር ከተመሰረተ 26 ዓመታት እንዳስቆጠረና በዚህ ሂደት 171 ፕሮጀክቶችን በመንደፍ ተግብሮ ህዝቡን ተጠቃሚ ሲያደርግ እንደቆየና በቅጣም የተደራጀውን የምዕራብ ኦሞ ህዝቦች ልማት ማህበርን ሌሎች ማህበረት የደረሱበት ቦታ እስከሚደርስ በእውቀትና በቁስ እንደሚደግፍም ቤንች ማጂ ልማት ማህበር ዋና ስራ አስኪያጅ አቶ አጽናኝ ፈለቀ ተናግሯል። በቀጣይ እንደ ልማት ማህበር አሁን ስናደርግ የነበረው ነባሩ ልማት ማህበር ኦልሬዲ ቀድሞም ይህኛው ዞን ጭምር ያደራጀው አብሮ በጋራ የስራ ልማት ማህበር እስከሆነ ድረስ ልማት ማህበሩን ከመደገፍ ባለ በቁስም በእውቀትም በሌሎች ፕሮጀክት በመንደፍም ጭምር ልማት ማህበሩን ካቻ ልማት ማህበር ስደርስ ድረስ በሰፊው ድጋፋችን አጠናክረን የምንቀጥል ነው የሚሆነው። ከተሳታፊዎች መካከል አቶ ዳልካ ኦሊቻጊ ከሱሩማ፣ አቶ ብሩ ቀን ብርሃኑ ከማጂና አቶ ተካ አሊ ከባቹማ በሰጡት አስተያየት በልማት ማህበሩ መመሰረት መደሰታቸውና ለስኬታማነቱ የሚጠበቅባቸውን ድጋፍ እንደሚያደርጉም ተናግሯል። ይህ ምዕራብ ኦሞ ዞን ብቻ ሳይሆን ከስሩ ያሉት ቀበሌያት ያሉት እስከ መንደር ያሉት አርሶ አርብቶ አደሮች ወደ ልማት የሚገቡበት አቅጣጫዎች ስላለ በዚህ ግልጽነት እዚህ ያለውን ተቀብለን እኔ በግሌ በጣም ደስ ያለኝበት ሁኔታ ስላለ ምንድነው ከነ የሚጠበቀው የሚለውን ነገር ከነ ነው የሚጀምረው። የዛሬው ምስረታ ደግሞ እንግዲህ በአጠቃላይ በአካባቢያችን ያሉ በጋራ በወንድማማችነት በእህትማማችነት ላይ ተመስርቶ ያሉ የልማት ክፍተቶችን ለመስራት የሚያስችል የማህበር ምስረታ መሆኑን ተረድቻለሁ። በዚህ ማህበር ላይ በመሳተፍ የበኩሌን ድርሻ እንደምወጣ ለምስረታ ለዚህ በዛሬው ዕለት በመብቃቱ በግሌ ከፍተኛ ደስታ ተሰምቶኛል። ከግሌ የሚጠበቀው ማንኛውንም ነገር ለማድረግ ዝግጁ ነኝ። ከዛም ባሻገር ተቋማችንም የክልል ተቋም ነውና ከዚህ ማህበር ጋር ተቀናጅቶ ማድረግ የሚገባውን ነገር ያደርጋል ብዬ አስባለሁ። በዞኑ በጀሙ ከተማ በተካሄደው የልማት ማህበሩ ምስረታ የክልል የዞንና የወረዳ ከፍተኛ የመንግስት ስራ ኃላፊዎችና ተጋባዥ እንግዶች የተገኙ ሲሆን ልማት ማህበሩን በቀጣይ የሚመሩ ቦርድና የተለያዩ አካላትን በመምረጥና በማጽደቅ ጉባኤው ተጠናቋል።